كتاريك مماريك آتو بلتغنى منغست اند منغست سيمسرت تلانتن مكانيت زارين ماستوال نغن متلمن دمينو ربت امون نو يا افريكا مريوچ تلقو يقلقلت غزو يميجمرو تلانتن مزنغات سيجمرو نو سلطان بيازو ماغست سلا تلانتنو ماسباقومو كتلانت بباسه ودقت هاجر لممرات يندردرالو كنسو بفيت ينبرو مري كفو كونه النرسو كذا بلاي كفو هنو يغلطالو كنسو بفيت ينبرو مري سيرنيا كونه النسوم يباسه سيرنيا يونالو كنسو بفيت ينبرو مري مسنيا كونه ቀጣዩ መሪ ሙሰኛ የሚሆንበት የቁልቁለት ጉዞና የተለመደው ዋዙሪት በመድራችን በአፍሪካ እስከመቼ እንደሚዘልቅ እንቆቅልሽ እንደሆነ ይኖራል። በሀገራችን ኢትዮጵያም በእኛ እድሜ እንኳን ቅርብ የሆኑትን መሪዎች ስንመለከት አንዱ ካንዱ በጭራሽ ሲማራን መለከትም ያህለ ስላሴ መንግስትና መኳንንቱ ሀገር ምድር እየተራበችና የወሎ ህዝብ እንደቅጠል እየረገፈ የነርሱ ጭንቀት የንጉሱ ልደትና ፌሽታ ነበር። ህዝብን የናቀ መሪ መዝለቅ አይችልምና በህዝብ አመጽ የተነቀነቀው ዙፋናቸው በወታደራዊ ደርግ ፍጻሜ አግኝቶ ግባተ መሪቱ ተፈጸመ። ካይለ ስላሴ መንግስት ያልተማረው ወታደራዊው ደርግ ያለፈውን መንግስት አዳሪ ፊውዳል ያለ ከማላዘን ጠብ ያለ ስራ ሳይሰራ የራሱን የቁልቁለት መንገድ ይንደረደረው ጀመር። በሀገራችን ታይቶ በማይታወቅ ሁኔታ በቀይ ሽብር ለሀገር ተስፋ የሆኑት ሙራንና ወጣቶችን ጨረሰ። እንደ ሀገር አንድ ትውልድ ወደ ኋላ እንድንመለስ ሆነን። ደርግ ባለው የወታደራዊ ኃይልና የጦር መሳሪያ ትምክት ውስጥ ገብቶ የነበረ ቢሆንም ህዝብ ያመጸበት መሪ ኃይሉና ጉልበቱ የተማያዘልቀውምና በኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ግባተ መሪቱ ተፈጽሞ ታሪክ ሆኖ ቀረ። የኛው ዘመን መንግስት ኢህአዴግ ብዙ ታግሎ ከጫካ እንደመምጣቱ የስካውኑን ታሪክ አገላብጦ ይሻሻላል፣ ትምርትና ልምድ ይቀስማል፣ ለሀገርም ተስፋ ይሆናል ተብሎ እድል ቢሰጠውም ጉዞው የሞኝ ልጅ ለክሶ መልሶ መላልሶ እንዲሉ ያው የቁልቁለት መንገድ ሆነ። በደርግ ዘመን በአደባባይ የሚፈጸመው ወንጀል በዘመነ ኢህአዴግ በድብቅ ከመጋረጃ ጀርባ ብዙ ግፎችና ወንጀሎች ተፈጸሙ። ሰዎች በስውርና በተንኮል ፍትህ የሚዛባባቸው ባሰቃቂ እስር ሰባዊ መብታቸው የሚገፈፍበት ከፍ ሲልም ደብዛቸው ጠፍቶ የት እንደገቡ የማይታወቅበት ሆነ። ኢህአዴግ ከላይ ለተመረከተው ከለበሰው የዲሞክራሲ ጭምብር ካባ የተነሳ እንዲህ ነው ብሎ ክፋቱን ለመፈረጅ ቢያስቸግርም የራሱ የውስጥ ሰዎች ሳይቀር ኢህአዴግን ከነክፋቱ ለመቅበር በተለያየ ዘመናት ያደረጉት ሙከራ አልሳካም ቢላቸውም እየተፋፋመ ከመጣው የቄሮ የፋኖ እንዲሁም የአዲስ አበባ ወጣት እንቢተኝነት የተነሳ የደረሰበትን መንገዳገድ ከግምት ውስጥ በማስገባት የውስጥ አርበኞች ሊባሉ በሚችሉ በኦሮሞና አማራ ባለስልጣናት የኢህአዴግ አንዱ ክንፍ የሆነው ህወሓት ተሽቀንጥሮ መቀሌ እንዲገባና አዲስ የለውጥ መንግስት ብቅ እንዲል እድል ሰጠ። ይህም ለሀገሪቷ አዲስ ተስፋን ይዞ ከመምጣቱ ባሻገር ለውጡ እውን እንደሚሆን የሚያሳዩ ምልክቶች ደምቀው በመታየታቸው ብዙ ህዝብ ዶክተር አብይን የለውጡ መሪና ኢትዮጵያን ሊያሻገር የሚችለው የዘመናችን ሙሴ አድርገው መቀበል አልከበዳቸውም ነበር። ይሁን እንጂ እያደር ነገሮች በተመሳሳይ አዙሪት ውስጥ እየተንገራገጩ ሲታዩ ይህ ጉዳይ ወዴት እያመራ ነው የሚል ጥያቄ ማጫሩ አልቀረም። ተስፋ ያደረገው ህዝብም ቀስ በቀስ ፊቱን እያዞረ ቢመጣም በምርጫው ወቅት ካሉት ተቃዋሚ ፓርቲ የሚሻል በማጣቱ ምክንያት ብቻ ለብልጽግና እድል ሰጥቶ እንዲመረጥ ማድረጉ የቅርብ ትዝታ ነው። ብልጽግና ከምርጫው በኋላ ጉዞው ሲፈተን ወደ ቁልቁለት እየተንደረደረ ነው። ለውጡ ካንድም በሌላ በብዙ እንደተፈተነ እሙን ቢሆንም መሪዎች እየሄዱበት ያለው መንገድ አኩራፊውንና እንቢባዩን ህዝብ እያበራከተው ለመሆኑ ምንም እማኝ አያስፈልገውም። በተለይ በሰሜኑ ጦርነት እንደ ሀገር የገባንበት ኪሳራ እንደ ቀላል መቁጠር መጀመርና የሟቾችን ባ ሳይደርቅ በእነርሱ ጉዳይ ማዕከላዊ መንግስቱ ለድርድር ለመቀመጥ ዳርዳርታ ማለቱ በትግሉ ወቅት ብዙ ዋጋ ከፍለው ሀገርን ለማስቀጠል በየዱር ገደሉ ዋጋ የከፈሉትን እንደማመስገንና ዕውቅና እንደመስጠት አሉባልታ ከማወጅ ጀምሮ እነርሱን ትጥቅ ለማስፈታት ከመጋረጃው ጀርባ ምክረ ሐሳብ ማጣጣፉ የመንግስት ሐሳብ በሀገራዊ ጉዳይ ወጥ ከመሆን ይልቅ ጅዋጅዌ የበዛበት መሆኑ ይባስ ብሎ በነፍስ ወንጀል የሚጠየቁትን እና አቦይ ስብሃትን ለመያዝ በየገደሉ የተሰውቱን የመከላከያ አባላት ዋጋ ከግምት ባላስገባ ሁኔታ ሀገሬ ብሎ የመጣው ዲያስፖራ የድሉን ጽዋ በተስፋ ሲጠባበቅ ወንጀለኞቹ ተፈተው ሰርፕራይዝ ሲደረግ ባይኑ ለማየት መብቃቱ ብልጽግና እውነትም የቁልቁለቱን ጉዞ ተያይዞታል ለማለት አስችሏል። በተለይ ከሰሜኑ ሀገራችን ባልተናነሰ በአብዛኛው የኦሮሚያ አካባቢ ሸኔ የአማራና ኦሮሞ ልጆችን ሲያንገላታ ሲያፈናቅል ሲገልና ሲዘርፍ ማስቆም አለመቻሉ ይባስ ብሎ እያዩ እንዳላዩ እየሰሙ እንዳልሰሙ ማለፍ ብልጽግና እየወረደበት ያለው ጉዞ ሌላው ማሳያ ነው። ይህን ሁሉ እንደ መንደርደሪያ እንድል ያስገደደኝና ብልጽግና ከባለፈው መንግስት የቁልቁለት ጉዞ መማር አልቻለም ያስባለኝ ሀገሪቷ የገባችበት ችግር ሳያንስ በእንቅርት ላይ ጆሮ ደግፍ እንዲሉት በየለቱ እያሻቀበ ያለው የኑሮ ውድነት መሸከም እያቃተው መሆኑን በብልጽግና መንደር ግድ ያልተሰጠው ጉዳይ እንደሆነ ባሰብኩት ጊዜ ነው። ዘይት 1000 ብር ገደማ ሊገባ ጫፍ ላይ ደርሶ የምጣኔ ሀብቱን ከማረጋጋት ይልቅ ስላሉን ግዙፍ የዘይት ፋብሪካዎች ዲስኩር መንዛት በአዲስ አበባ ደረጃ ሸገር ዳቦ እንኳን በስንዴ እጥረት ማከፋፈልና ማምረት ባለመቻሉ ዋጋ ከመጨመር ተነስቶ አቅቶት ለመዘጋት እየተገደደ ባለበት መሪዎቻችን የስንዴ ማሳ ውስጥ ጠረጴዛ ዘርግተው ቁጭ ብለውና ዘና በማለት ፎቶ እየተነሱ በቅርቡ ስንዴን ከውጪ ማስገባት እናቆማለን እያሉ የፉከራ መግለጫ መስጠቱ ሆድ እያረር ጥርስ ይስቃል ካልሆነ በስተቀር እውን ለኛ ህዝብ ይህ ይገባው ይሆን? በተለይ በሀገራችን በዚህ ዓመት በድርቅ በመመታቷ በቦረናና በሶማሌ ብዙ ህዝብ ለራብ ከመዳረጉ በላይ የከብቶቹን በየሜዳው መውደቅ ላይ ልቡ በሐዘን መድማቱ አይቀሬ ነው። የኛዎቹ መሪዎች ግን የሰማዩን መስኮት ከፍቶ የበልግን ዝናብ የሰጠንን አምላክ እንኳን እንዳናመሰግን በደመና ማበልጸግ በልግን ተጠቅሞ ድርቃማ ቦታዎች ላይ ዝናብ ማዝነብ ችለናል ሲሉ ባላዋቂነታቸው እግዚኦ ከማለት ውጪ ምን ማለት ይቻል ይሆን? አሁን ብልጽግና በአብዛኛው የሀገሪቱ ክፍል የበቃ ቀይ ካርድ እያየ ለመሆኑ ጥርጥር የለኝም። ምናልባት ቆም ብሎ ጥሞና ወስዶ ከትላንት መማር ከቻለ ብቻ ለመዝለቅ እድል ቢኖረው እንጂ በህዝቡ ዘንድ ያለው ብሶት ከቀንቀን እየጨመረ ነው። መቼም ከሀገር ውስጥ ካለፉት መንግስታት መማር ያቃተው መንግስት ከሌሎች ሀገራት ይማራል ብለን ማሰብ ቢከብደንም ጎረቤቶቻችን እነ ሱዳንና ግብጽ መንደር በዳቦ ውድነት ብቻ ሀገር ሲታመስና መንግስት ሲገለበጥ አይተናል። ብልጽግና ሆይ የህዝብን ቀይ ካርድ በአጽንኦት በማስተዋል ከአሁን በፊት የነበሩትን መንግስታት ከተጓዙበት የቁልቁለት ጉዞ እንዴት መዳን ይቻላል በሚል መሪ ቃል ጉባኤና ምክረ ሐሳብ መቀመጥ ቢበጅ እንጂ ከፈተና ወደ ልዕልና ብሎ ራስን ማታለል ተገቢ አይመስለኝም። በመጨረሻም የህዝብን ዝምታ ከሞኝነት አሊያም ምን ያመጣል በሚል ንቀት ባትመለከቱት ስል ለዘመኑ ሹመኞቻችን እመክራለሁ። ቀንድ አድርጎ አክብሮ የሾመ ህዝብ ጅራት አድርጎ እንደሚያዋርድህና ከስልጣን እንደሚጥልህ ከቀደምቶች መማር ተገቢ ነው። ዝምታው ለማዕበሉ መነሻ እንዳይሆን ራስን መርምር። ከዝምታው በኋላ የሚነሳው ማዕበል ጠርጎ እንዳይወስድ መሰረት አለት ላይ ይሁን። መሰረት ደግሞ ያመነ ያከበረ የወደደ የህዝብ ልብ እንዲሆን ተጠንቀቅ። ህዝብ ባቀፈ ልክ እንዳይገፋ፣ በተሸከመ ልክ ከብደኸው እንዳይጥልህ እርምጃህን መርምር። አወዳደቅህ ከቀደሙት አስተማሪዎች የከፋ እንዳይሆን ተጠንቀቅ። በህዝብህ እንባና ህመም አደባባይ ወጥተህ መሳለቁ አያዛልቅም። ሹማምንቶቻችን አለቃ ከመሆን ይልቅ መሪ መሆንን ዝንባሌያችሁ አድርጉ። ስራችሁ ክፉም ይሁን ደግ በዘመን መዝገብ በጉልህ መከተቡ የማይቀር ነውና ከታሪክ ተወቃሽነት ለመትረፍ ህዝባችሁን በታማኝነት አገልግሉት። ለተቀመጣችሁበት ዙፋን ክበዱት እንጂ ከወንበር አንሳችሁ አትቅለሉብን። የዛሬን አበቃሁ።